የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊው አቶ ጃንድራር አባይ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ወቅታዊ ፕሮግራም ጋር ቆይታ አድርገዋል። በስራ አድል ፈጠራ፣ በበጎ ፍቃድ አገልግሎትና በመንግስት ተቋማት ላይ ስለሚስተዋሉ የአገልግሎት አሰጣጥ ችግሮች ከጣቢያው ጋር ቆይታ ያደረጉት አቶ ጃንድራር አስተዳድሩ በተያዘው ዓመት ለከተማዋ ነዋሪዎች የስራ አድል ለመፍጠር ከፍ ያለ ጥረት ስለማድረጉ ጠቅሰዋል። ባለፉት 9 ወራት ብቻም ከ350,000 በላይ ለሚሆኑ የከተማዋ ነዋሪዎች የስራ አድል መፈጠሩን ነው ምክትል ከንቲባው የተናገሩት። የአመቱ እቅዳችን 350,000 ለሚሆኑ ዜጎች የስራ እድል ለመፍጠር፣ ይሄ በግል በኢንተርፕራይዝ በመንግስት በቅጥር እና እድገት ተኮር ዘርፎች በምንላቸው አጠቃላይ በከተማ ግብርና፣ በኮንስትራክሽን፣ በማኑፋክቸሪንግ እንዲሁም በንግድና አገልግሎት ዘርፍ እንዲሰማሩ ለማድረግ የሚያስችል እቅድ ተዘጋጅቶ ወደ ስራ ተገብቷል። እስከ 9 ወር ያለንን አፈጻጸም ከ100% በላይ እቅዱን ማሳካት ተችሏል። ወደ 354,000 የሚደርሱ ዜጎችን የስራ እድል መፍጠር የተቻለበት ሁኔታ አለ። መንግስት ለሁሉም ስራ ፈላጊዎች መሬትና መነሻ ካፒታል በማቅረብ የስራ እድል መፍጠር አይችልም ያሉት አቶ ጃንድራር በዘንድሮ ዓመት የስራ እድል ከተፈጠረላቸው ዜጎች መካከል በግል ተቋማት የተቀጠሩ ስራ ፈላጊዎች ስለመኖራቸውም ተናግረዋል። በምንድን ነው የተሰማሩት የሚለው በኢንተርፕራይዞች፣ በአገልግሎቱ ዘርፍ፣ በንግድ ዘርፍ፣ በማኑፋክቸሪንግ ዘርፍ እና በአጠቃላይ ደግሞ በግሉ ክፍለ ኢኮኖሚ በሁሉም ነው እንጂ ይሄ 350,000 ተደራጅቶ 350,000 መንግስት መሬት ሰጥቶ የፈጠረው ስራ እድል ነው ማለት አይደለም። በግል ተቋማት ከሚቀጠሩ ስራ ፈላጊዎች ውጪ በተለይም መንግስት በጥቃቅንና አነስተኛ ኢንተርፕራይዞች አደራጅቶ ለዜጎች ስራ በሚፈጥርበት ጊዜ የፍትሐዊነት ጥያቄዎች ተደጋግሞ ይደመጣሉ። ይህን ችግር ለማስወገድ አስተዳድሩ የተለያዩ የአሰራር ስርዓቶችን ስለመዘርጋቱም አቶ ጃንድራር ይናገራሉ። ይሄ ፍትሐዊነት አልተጠበቀም፣ የአመራር ዘመድ ነው የገባው፣ የባለሙያ ዘመድ ነው የገባው የሚሉ ነገሮች ይሰማሉ። እነዚህ ነገሮች ምን ያክል ስፋት አላቸው የሚለውን ለማረጋገጥ ሞክረናል። በነገራችን ላይ በዚህ ዓመት ካስተላለፍናቸው ሸዶች በህገወጥ መንገድ ተይዘው የነበሩ እንደዚሁ ደግሞ መሸጋገር ያለባቸው ይዘዋቸው የነበሩ አስፋፍቶ ይዘዋቸው የነበሩ ተገንብተው አልቀው ደግሞ መሰጠት ያለባቸው ለማን እንደሆነ አመራሩ ቁጭ ብሎ እንደማናቸው የሚገባቸው ብሎ ገምግሞ ነው የሚያስተላልፍ ነው እንጂ በተናጠል አንድ ሰው የምታስገባበት አንድ ሰው የምታስወጣበት ወይም ደግሞ እኔንና እኔን የመሰሉ አመራሮች በራሳችን ኔትወርክ ውስጥ ዘመዶቻችን ፈልገን የምናስገባበት እድል የለም። ያህም ሆኖ ደግሞ አንዳንድ ጊዜ ሰዎች ይወጣሉ። ሰዎች በሚወጡበት ጊዜ የሚተኩት እነማን ናቸው? እንዴት ነው እየተተኩ ያሉት? እንደዚህ አይነት ምልክቶች፣ ጥፋቶች ሲያጋጥሙ እርምት ይወሰዳል። ነገር ግን ስፋታቸው ብዙ ተደርጎ የሚወሰድ አይደለም። የስራ እድል ተፈጥሮላቸዋል ተብለው በቁጥር የተገለጹ ዜጎች ወረቀት ላይ እንጂ መሬት ላይ የማይገኙበት አጋጣሚ በተለያዩ ጊዜዎች ስለመፈጠሩ ጥያቄ የቀረበላቸው አቶ ጃንድራር አስተዳድሩ ከወረዳዎች የተላከውን ሪፖርት በተለያዩ መንገዶች ኦዲት የማድረግ ስራ እንደሰራ ተናግረዋል። በአካልም በስልክም የስራ እድል የተፈጠረለት ዜጋ አለ ወይ የሚለውን ጭምር ኦዲት የማድረግ ስራ ከየወረዳው ሁለት ሁለት ሰው አምጥተን አሰልጥነን ቼክሊስት አዘጋጅተን ስምሪት ሰጥተን ለተከታታይ 20 ቀን አካባቢ በሚወስድ ጊዜ ውስጥ በእያንዳንዱ ወረዳ ተፈጠረ የተባለው የስራ እድል የት ላይ ነው ያለው የሚለው ተጣርቶ መጥቷል። አሁን እጃችን ላይ ገብቶ አናሊሲሱ ተሰርቶ አልቋል። ለአመራሩ ለውይይት ይቀርባል። ኦን አቨሬጅ ስናየው 95.15% የሚሆነው ላይቭ ስራ ላይ አለ። ስራ ፈላጊዎች በጥቃቅንና አነስተኛ ከተደራጁ በኋላ ውጤታማ እንዲሆኑ የተለያዩ ድጋፎች እንደሚደረግላቸው የተናገሩት አቶ ጃንድራር በዘንድሮ ዓመት 169 ጥቃቅንና አነስተኛ ኢንተርፕራይዞች ወደ መካከለኛ አምራችነት እንዲሸጋገሩ ተደርጓልም ብለዋል። ከተማ አስተዳድሩ ኢንተርፕራይዞች በስፋት የሚሰሩበት ግዙፍ የኢንዱስትሪ ክላስተር ለማልማት በሂደት ላይ ስለመሆኑም ጠቁመዋል።